እኔ ስሜ መምህር ኪነ ጥበብ ጌታሁን እባላለሁኝ። እያገለገልኩ የምገኘው ደግሞ በዋግምራ ሀገረ ስብከት በሰቆጣ ወረዳ ወለህ ደብረ ገነት ቅድስት ማርያም ባለው የአብነት ትምህርት ቤት ነው እያገለገልኩ የምገኘው። እንግዲህ ይሄ ትምህርት ቤት ማን ነው? መቼ ተመሰረተ? በማን ተመሰረተ? ማን ነው መሪው? ማን ነው ሰሪው ለሚለው ይሄ ትምህርት ቤት የተመሰረተው መማር የጀመርንበት በ2011 ሰኔ 17 ቀን በብፁዕ አባታችን በአቡነ በርናባስ አማካኝነት በጸሎትና በትርጓሜ ተጀምሯል ማለት ነው። ለዚህ ሁሉ እንዲበቃና ይህ ሁሉ ስራ እንዲሰራበት ዋናውን ድርሻ የተዋጣው ኪነ ህንፃውን የሰራው እንትና ኢንጂነር ዳንኤል ይባላል። የመጽሐፍ ስሙ ደግሞ ብስራተ ገብርኤል ይባላል። የባለቤቱ ደግሞ የመጽሐፍ ስም ደግሞ እህተ ኢየሱስ ትባላለች። እንደውን የእሱን አነሳሁኝ እንጂ በጎን ሆነው የሚሰሩ ልክ እሱ እንደ አምፖል እንደ መብራት ሲሆን ከኋላ ደግሞ እንደ ጄኒተር ሆነው የሚያገለግሉ ብዙ ወንድሞችና ብዙ እህቶች እንዳሉ ከኔ ይልቅ እግዚአብሔር ያውቃል። እንግዲህ ይህ ስራ እንዲህ ሊሆን እንዲህ ሊሰራበት የተቻለው እንግዲህ እግዚአብሔር በፈቀደና በወደደ ኢንጂነር ዳንኤል ከዚህ አካባቢ እንደውም ከዚህ አካባቢ ካምፕ ነበር ይባላል፣ በዚህ በትምህርት ቤቱ በስተኋላ። ከዚያ ደግሞ ከካምቡ ከሚሰሩ መንገድ ከሚያሰሩ ባለሙያዎች ደግሞ አንዱ ኢንጂነር ዳንኤል እንደነበረ ይነገረናል። ስለዚህ ከዚህ በሚሰራበት ጊዜ ይቺ ቦታ ጥሩ ቦታ ናት፣ ለቤተ ክርስቲያንም ቅርብ ናት፣ እንደ ለተማሪዎቹ ውሃውም ምቹ ነው። ቤትም እንኳ ህንፃ ብናንጽ አሸዋው ከዚህ ነው የሚዛቀው፣ ሌሎች ነገሮችን ብናቀርብም ይሄ ምቾት ነው በሚል ህብረተሰቡን ሲያወያየው ይህን የደብሩን ህብረተሰብ ሲያወያይ ህብረተሰቡ ደግሞ ከሱ የበለጠ ፈቃደኛ ሆነ እና ይሄ ቦታው በፊት ጊዜ የከብት መዋያ ነበረ። ህብረተሰቡ ከብቶቻችን እናስራለን፣ የተለያዩ ምግብ እንመግባለን፣ ደቀ መዛሙርት ይማሩበት፣ ሰውን የሚፈጥሩ ሰዎች ይኖሩበት ብለው በእውነት ህብረተሰቡም መደነቅ ያለባቸው ሰዎች ናቸው። ይህን የመሰለ ቦታ እንደፈቀድክ ብለው ሰጥተው እሱ ከዚያም በኋላ ደግሞ የሚሰራውን ሰርቶ ከዚህ ደርሰዋል ማለት ነው እና ህብረተሰቡንም እናደንቃለን። እንግዲህ ልክ ዘንድሮ ሀገራችን ሰላሟ እንደደፈረሰ ይታወቃል በማንኛውም ዘንድ። ይህ ትምህርት ቤትም ሰላማቸው ደፍርሶ ህዝቡን ማየቱ በጣም ለሱ ልቅሶው ነው፣ ለዚህ ትምህርት ቤት። ስለዚህ እኛ እንግዲህ እነሱ የታጠቁ ሰዎች ልክ መጥተው እንደነበረም ይታወቃል። ምናልባት የገቡበትን ቀን መስከረም አንድ ቀን የቅዱስ ዮሐንስ ወደዚህ ቦታ እንደገቡ ይታወቃል። ስለዚህ ከገቡም በኋላ በዚህ ትምህርት ቤት ላይ ያደረሱት ችግር የለም። እውነት ለመናገር ምንድን ነው እያሉ ይጠይቃሉ። ትምህርት ቤት ነው፣ መንፈሳዊ ትምህርት ቤት፣ መንፈሳዊ ኮሌጅ ይባላሉ። ይህን ሲባሉ እንደውም በመንገድ አንዳንድ ጊዜ እንኳ ሲያገኙኝ የት ነህ? ምንድን ነህ? ወዴት እየሄድክ ነው ሲሉን እንኳ እዚህ መንፈሳዊ ኮሌጅ ያለ ነው ምናምን ስንላቸው ትንሽ ራራ የማለት እድል ነበራቸው። እንግዲህ ልክ እንትኑን ስናነሳ ችግሩን ስናነሳ ለዚህ ትምህርት ቤት በጣም እንቅፋቱን እውነት የነበረው የትምህርት ቤት መሰራቱ በመሰረቱ ሁሮ መሐሮ ኩሎ አህዛብ ወንዘ ታጠመቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ሂዱና አህዛብን አስተምሩ በአብ በወልድ ወመንፈስ ቅዱስ አጥምቋቸው የተባለውን ስራ ለመስራት ነውና። ነገር ግን በዚህ ዘመን ሂዶ ማስተማርም አልቻልንም፣ ምእመናንም አልተሰበሰቡልንም። በዚህ ምክንያት ራሱ ማስተማራችንም ተጓጉሎብን ምእመናንንም አጥተን በየቦታው የሚወጋው የሐዘን መርዶም ልብ ህሊናችን እየወጋን የኖርንበት ወቅት መሆኑ ይታወቃል ማለት ነው ይህ ዘመን። እንግዲህ ያው ምንም ስለ ሰው ስናወራ ስለ ሙሉ ሰው ባናወራም የመጡት እንግዲህ በአብዛኛዎቹ ሃይማኖት ያላቸው ይመስላሉ ናቸውም ብለን እናምናለን።
ናቸውም ብለን እናምናለን። ትክክል ቤተክርስቲያን ሄደው ገንዘብም ይሰጣሉ ይሳለማሉ፣ እንደዚህ የተማራ አካላትም ሲያገኙ ለማክበር ይሞክራሉ፣ እንዲህ ያደርጋሉ። ይሄን አንክደውም። ነገር ግን እኛ እየቆረቆረን ያለው ይህ ሁሉ አክብሮት ቢኖርም መልሶ ሰው ከፈረሰ ምን ነገር አለ ብለን መልሰን ደግሞ ወደ ሀዘን ውስጥ እንገባለን እንጂ ያሉት ሙከራዎች ድንቅ ናቸው። እንግዲህ አባታችን ብፁዕ አባታችን አቡነ በርናባስ እንደሚታወቀው ለህዝብ የሚሰሩ አባት መሆናቸው ይታወቃል። በችግሩም ጊዜ እኔ ፊት ልሁን እንጂ በማለት ህብረተሰባቸውን በቃልም ቢሆን በተግባርም ቢሆን ሲያረጋጉ የኖሩ መሆናቸው ይታወቃል። እኛም ከዚህ ለመኖራችን ምክንያቱ እሳቸው ናቸው። በእውነት ለመናገር ከዚህ ቦታ ላይ ያለምንም ምክንያት አልተቀመጥንም። ልክ መሰረቱ እግዚአብሔር ቢሆንም እነሱ ደግሞ ያቅማቸውን ለዚህ ትምህርት ቤት ባላቸው ጉጉትና ባላቸው ሀብት ባላቸው ፍላጎት ይህን ትምህርት ቤት በቃልም በተግባርም ይረዱታል እና እኛም እሳቸው ላይ እየተረዳ ነው። ምንድን ነው በእውነት ህብረተሰቡ አባታቸውን ቀና ብለው እንዲያዩ አድርገዋቸዋል ብለን ነው የምናምነው። እንደውም ባለፈው ህጀ ነበርና ከዚህ አጋጣሚ እሳቸውን ለመጠየቅና ሰራተኞቻቸውን ለመጠየቅ የመንግስት እንኳን እርዳታ ከእሳቸው ቤት ወርዶ ነበር ከግቢው። ይህ ሁሉ እኔ የተረዳሁት ምንድን ነው መንግስትም ህዝቡ ማምኗቸዋል በሚል ነው የተረዳሁት። እና ታማኝ አባት በእውነት አለን። እግዚአብሔር ፍጻሜያቸውን ያሳምርልንም እላለሁኝ። እንግዲህ የአብነት ትምህርት ቤት የቤተ ክርስቲያን የጀርባ አጥንት መሆኑ እርግጥ ነው፣ ይታወቃል። በእውነት ከሆነ ለገዳማትም መሰረታቸው አብነት ትምህርት ቤት ነው፣ ለቤተ ክርስቲያንም መሰረቷ አብነት ትምህርት ቤት ነው። አይደለም በዚህ በቅርቡ ለነዚህ ይቅርና ለገነት እንኳን መሰረቷ ራሱ አብነት ትምህርት ቤት ነው። አብነት ትምህርት ቤቶች ከሌሉ ማን አስተምሮ ማን ንስሐ ገብቶ ማን ስጋው ደግሞ ተቀብሎ ገነት ይገባል? ስለዚህ አብነት ትምህርት ቤትን ተስፋ የሚያደርጉት በምድር ያሉ ገዳማት፣ አብያተ ክርስቲያናት፣ ምእመናን በሙሉ ወጣቱም ትንሹም ትልቁም ተስፋ ያደርጋል። ከዚህ በተጨማሪ ደግሞ ገነትም መንግስተ ሰማያትም ተስፋ የሚያደርጉት አብነት ትምህርት ቤትን ነው። ይህንን እንዴት እናጠናክረው ለሚለው እኔ ሁላችንም የድርሻችን ከተዋጣን እናጠናክረዋለን ብዬ አስባለሁኝ። የድርሻችን ስልም እውቀት ያለን በእውቀታችን፣ ጉልበት ያለን በጉልበታችን፣ ምክር ያለን በምክራችን፣ ገንዘብ ያለን በገንዘባችን፣ ከተረዳዳንበት እውቀቱ ካለን ሀብቱ ካለን መንፈሳዊ ተነሳሽነቱ ካለን ይህን ነገር ወደ ቀደመ ነገሩ መመለሱ በጣም የሚከብድ አይደለም ብዬ አስባለሁኝ። በዚህ የአብነት ትምህርት ቤት ውስጥ 32 የሚደርሱ የአብነት ተማሪዎች አሉ ይገኛሉ። እነሱ እየተማሩ ይገኛሉ። እንግዲህ ለመመረቅ የሚቀራቸው ልክ እንደተወሰነልን 5 ዓመት ነው የምናስተምረው የምናሰለጥነው 5 ዓመት ነው። ስለዚህ እንግዲህ ከጀመርንበት ተነስተን ዛሬ 2014 ላይ ነው ያለ ነው። እንግዲህ በኋላ ደግሞ ቢያንስ 2016 ስለሆነ የምናስመርቀው 2 ዓመት ይቀራቸዋል። የስልጠና ጊዜያቸው 2 ዓመት ነው። በዚህ ጉባኤ ቤት የሚሰጡት የትምህርት አይነቶች 3 ናቸው። እነሱም ብሉያት፣ ሐዲሳትና ሊቃውንት የሚባሉት የመጻሕፍት የትምህርት አይነቶች ይሰጣሉ በዚህ ትምህርት ቤት ማለት ነው። እንዲሁም ደግሞ ተማሪዎቹን ማበረታታት የሚችሉ በእውቀታቸው ፈጣን እንዲሆኑ የሚያደርጉ የኩርስ ትምህርቶች፣ የስብከት ትምህርቶችና የአእምሮ ማጎልመሻ የሆኑ የትምህርት አይነቶች ሁሉ ይሰጣሉ በዚህ ትምህርት ቤት። በዚህ ትምህርት ቤት ከሚሰጡት ትምህርቶች የተወሰኑትን ጠቀስን እንጂ በየጊዜው ይጠቅማሉ ተብለው የሚታሰቡት ሁሉ ለደቀ መዛሙርቱ እየተሰጡ ይገኛሉ ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ምንም ነገሮች ሁኔታቸው ቢለያይም የትምህርት ቤት በእንተስ ማርያም ማርያም በማለት በየዕለቱ እየለመኑ ሳይሆን የሚማሩት በወር በወር የሚመደብላቸው ከጠቅላይ ቤተ ክህነትም አለ፣ ከማህበረ ቅዱሳን እንዲሁ ከአባታችን ከብፁዕ አቡነ በርናባስ እና ከሌሎች በጎ አድራጊዎች ሰዎች ሁሉ እየተሰጣቸው ነው የሚማሩት እንጂ በዚያኛው በኩል አይደለም እና ብዙ ተባባሪዎች አሉ። እንግዲህ ከማህበረ ቅዱሳንም ይሁን ከጠቅላይ ቤተ ክህነት ወይም ከአባታችን
የሚደረጉት ነገሮች ለአንድ ተማሪ ይበቃሉ ብሎ ማሰብ አይቻልም። ለምን ሲባል ወቅቱ ጊዜው ልክ ፊት በትንሹ ይገኙ የነበሩት ደግሞ አሁን በትልቁ እየሆኑ ስለሆነ ልክ የሚሰጡን ነገሮች ደግሞ ያን ሁሉ የሚያሳኩ አይደለም። ነገር ግን እነሱ የዚያን ያክል ስጦታ ሲያደርጉ እግዚአብሔር ደግሞ የበለጠውን ረድኤትና በረከት እየሰጠን እንዲሁም ደግሞ ሌሎች ልክ በወር በወር እንኳ ባይለግሱ በተመቻቸው ጊዜ አንዳንድ ነገሮች እያደረጉ በሀሳብም እየተረዳን ያለንበት እንጂ አንድ ቋሚዎች የተደረጉልን ነገሮች ሁሉ ለዚያ በቂ ነው ማለት አይቻልም ከወቅቱ አንጻር። ከዚህ ላይ እንግዲህ ለዚህ ትምህርት ቤት በእንተ ስማ ለማርያም ስለመብርሃን ብለን ችግራችን እንዳናስወግድ የሚያደርጉ ነገሮች ይኖራሉ። ዋናው ትልቁ ምክንያት ሌሎች ያቋቋመ መምህራን አሉ፣ የቃቤቶች አሉ። ስለዚህ ያንን ነገር ደግሞ ለነዚያ ነው ምንተው። እነዚህ ደግሞ ትንሽ ድጓ የሚያደርጉልን ከሆነ እንዲሁ ደግሞ ምእመናንን እያስተባበርን ሌሎች እያደረግን እንዲህ እያደረግን ችግራቸውን እናስወግዳለን እንጂ በእንተ ስማ ለማርያም የሚለውን ለሌሎቹ ብለን የተውነው ነው። እንደገና ደግሞ ከዚህ ቦታ ላይ ጥናቱ ከበድ ስለሚል ልክ ተማሪዎች በእንተ ስማ ለማርያም ብለው ሂደው በዚያው ደግሞ ትንሽ ጊዜ የሚያባክኑ ከሆነ ትምህርቱም ሁሉም ስለሚከብዳቸው ከዚች ምእመናን በሚያደርጉላቸው ድጋፍና እንዲሁም ደግሞ ሰራተኛ አቅም በፈቀደ መልኩ ተቀጥሮላቸው ያቺ በጊዜዋ እየተሰጣቻቸው እንዲሆን በትምህርታቸው ተሎ እንዲጎለብቱ ተብሎ የታሰበና የተደረገ ነገር ነው ማለት ነው። አሁን የትኛው ክፍል ውስጥ ነው የምንገኘው? አሁን እኛ የምንገኝበት የክፍል አይነት ቤተ ዮሐንስ ከሚለው ነው ያለ ነው ማለት ነው። ቤተ ዮሐንስ የሚባለው የትምህርት የተማሪዎች ክላስ አንዱ ይሄ ነው። ሌሎችም እንደዚህ ነው። በዚህ ክፍል ውስጥ ከመኝታቸው እንደምንረዳውና እንደምናያቸው አራት ተማሪዎች ናቸው አሁን ከዚህ ቤተ ዮሐንስ ከሚባለው ውስጥ ያሉት። እነዚህ እህቶች ደግሞ ጉባኤ ቤቱን ወጥ በመስራት እንጀራ በመጋገር ባላችሁ ጊዜና ጉልበት እውቀት እያገለገሉ ያሉ ናቸው። አሁን በዘንድሮ በተለይ ችግር በገጠመን ወቅት ለችግሩ መፍትሄ የሆነው እስካሁን ድረስ እንድንቆይ ያደረጉን እነዚህ ናቸው። ዝም ብለው ነው በበጎ ፈቃድ ብቻ። እስካሁን እስከ ክረምቱ ድረስ ስንከፍላቸው የነበሩ አሉ። አሁን ግን ያው እነዚያ ደከመን ሰለቸን ብለው ወጡ። እዚህ ላይ ደርሰን እነዚህ ናቸው እስካሁን ድረስ የያዙን ማለት ነው። አረ በጣም ከምንም በላይ ልክ ሁለተኛ ዳንኤል ነው የሆኑብን። እውነት ለመናገር በደንብ አሁን እየሄድን ያለ ነው ላይብረሪ ወይም ቤተ መጻሕፍት ተብሎ ወደሚጠራው ነው እየሄድን ያለ ነው። ያው በቁልፍ ስለሆነ ይከፈቱልን ነው እንገባለን። ይሄ ቤተ መጻሕፍት የተሰራው አንድ ላይ ከአብነት ትምህርት ቤት ህንጻ ጋር ነው? አዎ፣ ያው መጀመሪያ ሲጀመር ጀምሮ ሁሉ ነገር ተሟልቶ ስለተሰራ ከጉባኤ ቤት ሲመሰረት አብሮ የተመሰረተ ነው ለቤተ መጻሕፍት ተብሎ። እንግዲህ በአሁኑ ወቅት በቂ የሚለው መቼም ምንም እንኳ ሙሉ ባይሆን፣ ነገር ግን ልክ አቀደም እንዳልኩ በኢንጂነር ዳንኤልና በተለያዩ ምእመናን በእውነት በሁሉም ምእመናን ማለት ይቻላል አንድም ሁለትም የገዙ ኑረው ብዙ መጻሕፍት መተውልናል። ሙሉ ናቸው ባይባል እንኳን ዝሮ ከኩሌታ የሚደርሱና ከዚያም በላይ የሚሆን መጻሕፍት መተዋል። አሁን ግን በችግር ምክንያት ወደ ተለያየ ቦታ ስለተቀመጡ እዚህ ላይ አሁን ስናያቸው በተወሰነ መልኩ ትንንሽ መጻሕፍቶች ናቸው ያሉት። ተጨማሪ መጻሕፍት ያስፈልጋሉ ብዬ በሙሉ አምናለሁኝ። ለምን ቢባል ደቀ መዛሙርት እየበዙ ሲሄዱ ልክ ለዓለም ተደራሽ ለመሆን የተለያዩ መጻሕፍትን ማንበብ እንዳለብን፣ ምግብ ሰውነታችን የተለያየ ምግብ እንደሚፈልገው ሁሉ አእምሯችን ደግሞ የተለያዩ መጻሕፍት ስለሚፈልጉ ለዚህ ትምህርት ቤት ምእመናን ያላቸውን በጎ ስጦታ ቢለግሱ አንዳንድ መጽሐፍ፣ ሁለት ሁለት መጽሐፍ ያልተገዛውን እያጠኑ ቢለግሱና ቢመድቡ እወዳለሁ። እንደኔ እንግዲህ ኢትዮጵያ የደፈረሰባት ሰላም እግዚአብሔር አምላክ በቸርነቱ ደርሶላት ይህ ድፍርሱ ጠሎ በሰላም
እንድትኖር እግዚአብሔር ከፈቀደ ልክ በስተሆኑ ሰላሙ መደፍረ የሰላሙ መደፍረስ የኛው ኃጢያት ምክንያት ስለሆነ ከእንግዲህ በኋላ ሁላችንም ምመናን ንስሐ በመግባት አባቶቻችን በማክበር እንዲሁ ደግሞ ትምርት ቤቶችን በመደገፍ ልክ ስጋው ደሙ በመቀበል የሚገባንን ነገር በማድረግ የእንግዲህዋ እድሚያችን እግዚአብሔር ሰላሙን የሰጠን እድሚያችን የቀጠለው ልክ ስራ እንድንሰራባት መልካም እንድናደርግባት ነውና ታያታይ ዘማንን በአበውን ብድናው ጊዜ ሳያጠፋ በመስቀሉ ቀኝ በኩል ተሰቅሎ በመንግስት በመጣህ ጊዜ አስበኝ እንዲል ያደረገው ሁሉ ያን እድሜ የሰጠው ለዚያ መልካም ስራ ነውና ሁላችንም በዚህ ችግር ዘመን ጠብቆ ካሁንና ከነገም የሚያደርሰን ፈጣሪያችን ለመልካም ስራ ነውና ሁላችንም መልካም ሰርተን እንድንኖር ለሁላችንም እመኛለሁኝ። እንግዲህ ጉባኤውን መርዳት የምንፈልጉሉ የእያንዳንዱ ጉባኤ ቤትንም መርዳት የምንፈልጉሉ ጉባኤ ቤቶች ከዚህ ብቻም አይደሉም ከሌላም አሉና እያንዳንዱ ጉባኤ ቤት ደግሞ የመጻሕፍት ጉባኤ ቤትን ብቻም ሳይሆን የምንረዳው የቅዳሴን ጉባኤ ቤትንም እያንዳንዷ ሀ ብሎ የሚጀምርባትን ሁሉ ያ ትልቅ ነገር እንዲሰራበት ለማድረግ ጥረት ማድረግ አለብን። ደግሞ ጉባኤ ቤት ስንል ደግሞ እንዲህ በተለያዩ ቦታዎች የተሰሩትን ብቻ ሳይሆን ሐዋርያው ዮሐንስ አፈወርቅ እንደተናገረው የምእመናን ቤት ትንሿ ቤተ ክርስቲያን ትንሿ ጉባኤ ቤት ናት ይላልና ሁላችንም ምእመናን በየቤታችን የተለያዩ አጫጭር ጸሎቶችን፣ አጫጭር ትምህርቶችን፣ አጫጭር ስርዓቶችን እንድናስተምር ላለሁኝ። እንግዲህ ሁሉን የጀመረ ሁሉን የሚጨርስ ሁሉን የሚመግብ ሁሉን የሚገዛ ፈጣሪያችን ነገሮችን ሁሉ ያስተካክለልን። ወስብሐት ለእግዚአብሔር። Thank you.